ኢትዮጵያ አትርፋለች ሲሉን ከዚህ በላይ ምን ፈልገው እንፈልገው እንደነበረ አላቅም ስለዚህ መንግስት ለመቃወም ብቻ ነው ወይ ሀሳቡ ነው የምታነሱት ስለዚህ እናንተ አፋችሁን ዝጉ ወይም ስነስርዓት ያዛችሁ ቀጥ ብላችሁ ተገዙ ነው የሚሉ ምንድ ነው ታዲያ ለኢትዮጵያ መፍትሄ የሚመጣበት መንገድ እነዚህ ቅድም እንዳልኩች ነው ከእነዚህ ሰዎች ጋር መነጋገር አይቻልም አዛ አይቻልም አብን እኮ የሽግግር መንግስትኛ ስንጠይቅ ምርጫው ሲራዘም ከህዋትና ከኦነግ ታሪካዊ ጠላቶቻችንን ወደ ስልጣን ልታመጡ ነው የህገ መንግስት ይቀየራል በመንግስት መር ሽግግር ብሎ አሁን ይሄ ሁሉ ድመት ከደረሰ በኋላ ኦነግ ሸኔ ነቀምቴን ተቆጣጥሯል ህዋት በህገ መንግስቱ የጠየቃቸውን ጥያቄዎች ሁሉ ያገኛል የሚል ስምምነት ተስማምተው ነው ከነበረው ነገር ወደ ባሰ ነገር ሄድን ተመልሰን ደግሞ ወደ ነበረው ነገር ተመለስን ከሌላ ወደ ባሰ ነገር ላለማለፍ ምን ይደረግ በአሁን ባለው በኦሮሞ ብልጽግና ና በኦሮሞ ሊብሬሽን አርሚ መካከል የሬወት አለምና ና የአስተሳሰብ ልዩነት አላይም በዚህ የድርድር በዚህ ስምምነት ውስጥ ደግሞ በተለየ ሁኔታ ምን ያገኝበታል ወይስ ምን አግኝቶበታል ጥያቄዎቹ ሲመለሱለት ይሄ ጦርነት ከሌላ አገር ጋር የድንበርም ሆነ የወሰን ማስመለሻ ጦርነት አይደለም እኛ ህዋትን የማክሰም አይደለም አሁን ባለበት ጣፈንታ እንዳይቀጥል ብለ ማድረግ ያለበት የፖለቲካል ውክልና እንዴት ነው የሚገኘው በድግሳችሁ ጥሩኝ የሚለው ፖለቲካ ኃይል ምንድን ነው ግጭት ምንድን ነው ድርድር መቼ ነው የሚመጣው የሚለውን በውልካ መገንዘብ ነው እነዛ ቲዲፍ ብለው ወረ ትግል ነው ብለው የገቡ ሰዎች ወደ የመደበኛ ስራቸው መሄዳቸው እኮ አይቀርም እንደውም እስካሁን ሁሉ እየሄዱ ናቸው ሰላም ጤና ይስጥልን በመላው ዓለም የምትገኙ የሩሃ ቲቪ ተከታታዮች የዛሬ የህዳር 1 ቀን 2015 ዓ የረፋድ ዜናዎችን ይዘንላችሁ ቀርበናል በዚህ የረፋድ ዜናችንም በኦሮሚያ ክልል ያሉ ታጣቂ ኃይሎችን በሚመለከት የሰላም ሚኒስቴር ከተወካዮች ምክር ቤት የቀረበለትን ጥያቄ ተከትሎ ስለሰጠው ምላሽ እናሰማችኋለን በመንግስትና በህወሀት ከፍተኛ የጦር አመራሮች መካከል በናይሮቢ እየተካሄደ ባለው ንግግር ዙሪያ አዲስ የወጣ መረጃ ላይ ይዘንላችኋል ጀነራል ተፈራማሙን በሚመለከት የተሰማው ነገር እያነጋገረ ነው ጀነራሉ ምን የሚለው በዘገባችን ተካቷል አንድ የክልል ፖሊስ አዛዥ በታጣቂዎች መገደላቸው ተሰምቷል ዝርዝር ዘገባለን የአሶሳ ከተማ ነዋሪዎች በከፍተኛ ችግር ላይ መሆናቸውን እየተናገሩ ነው ነዋሪዎቹ ስላሰሙት አቤቱታ ና ስለተዘጋው መንገድ እንነግራቸዋለን ዩክሬን ከሩሲያ ጋር እያካሄደችው ያለው ጦርነት መቋጫ እንዲያገኝ ቅድመ ሁኔታዎችን አስቀምጣለች እናስደምጣችኋለን ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ የታጠቁ ኃይሎች በኢትዮጵያ ህዝብ ላይ ከፍተኛ ስጋት ደቅነዋል ሲል የሰላም ሚኒስቴር ገለጸ በኢትዮጵያ አሁን ባለው ተጨባጭ ሁኔታ ለዜጎች በጣም ትልቅ አደጋና ስጋት እየፈጠሩ ያሉት የታጠቁ ኃይሎች ናቸው ሲሉ የሰላም ሚኒስቴር አቶ ብናልፋ አንዱ አለም ተናግረዋል የሰላም ሚኒስቴሩ ይህን የተናገሩት የሚኒስቴር መስሪያ ቤታቸው የ2015 ዓ ም በጀት ዓመት የመጀመሪያ ሩብ ዓመት የስራ አፈጻጸም ሪፖርትን ለተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ለተነሱላቸው ጥያቄዎች በሰጡት ማብራሪያ ነው በትላንቱ የፓርላማ ውሎ ጥያቄያቸውን ካቀረቡ የቋሚ ኮሚቴ አባላት መካከል አንዱ የሆኑት አቶ ሞጋ አባቡልጉ በኦሮሚያ ክልል በወለጋ ኢሉባቡርና ሌሎችም አካባቢዎች የታጠቁ ኃይሎች በስፋት እየተንቀሳቀሱ መሆኑን አንስተዋል ህዝቡ ከፍተኛ ስቃይ እያየ ነው የሰው ህይወት እየጠፋ ነው ንብረት እየጠፋ ነው ሌሎችም ችግሮች እየታዩ ስለሆነ ዘላቂ ሰላም ለማረጋገጥና ህዝቡ በሰላም እንዲኖር የሰላም ሚኒስቴር ድርሻ ምን ይሆናል ሲሉ የፓርላማ አባሉ ጥያ ጥያቄ አቅርበዋል የሰላም ሚኒስቴርም ችግሩን ለመፍታት ከሀገር መከላከያ ሰራዊትና ከህግ አስከባሪ ተቋማት ጋር በቅንጅት እየሰራ መሆኑን ሚኒስቴሩ አስታውቀዋል በመንግስትና በህወሀት ጦር አመራሮች በናይሮቢ የሚካሄደው ንግግር እስከ አርብ እንደሚቀጥል ተገለጸ የፕሪቶሪያውን ስምምነት ተከትሎ ሰኞ ጥቅምት 28 ቀን 2015 ዓ ምህረት በሁለቱ ወገኖች ከፍተኛ ወታደራዊ አመራሮች አማካኝነት መካሄድ የጀመረው ንግግር ትላንት ረቡ ጥቅምት 30 ቀን 2015 ዓ ምህረት ይጠናቀቃል ተብሎ ሲጠበቅ ነበር በኬንያ የኢትዮጵያ ዲፕሎማት እንደተናገሩት በኢትዮጵያ መንግስት ባለስልጣናትና በህወሀት ተወካዮች መካከል እየተካሄደ ያለው ንግግር እስከ አርብ ህዳር 3 ቀን 2015 ዓ.ም ድረስ ይቀጥላል ተብሏል። እየተካሄደ ያለው ንግግር በተያዘለት ጊዜ ረቡል ሊያበቃ የሚችልበት እድል ጠባብ በመሆኑ ሁለት ቀናትን ጨምሮ እስከ አርብ ሊቀጥል እንደሚችል ለመረዳት ተችሏል። ኬንያ ናይሮቢ ውስጥ በሁለቱ ወገኖች ከፍተኛ ወታደራዊ አመራሮች መካከል እየተካሄደ ያለው ንግግር በዝግ እየተደረገ ሲሆን እስካሁን ስላለው ሂደትና ስለደረሱበት ውጤት የተባለ ነገር የለም። ውይይቱ ወደሚካሄድበት የናይሮቢ ካረን ሞራን ማከል ከሁለቱ ወገኖችና ከአሸማጋዮች በስተቀር መግባት የማይ የማይቻል ሲሆን በንግግሩ ማጠቃለያ ላይ ለጋዜጠኞች መግለጫ ይሰጣሉ ተብሎ ይጠበቃል ባለፈው ሳምንት የኢትዮጵያ መንግስትና የህወሀት ባለስልጣናት ለሁለት ዓመት የዘለቀውን ጦርነት ለማብቃት ቋሚ ግጭት የማስወገድና ትጥቅ የመፍታት ስምምነት ተፈራርመዋል ደቡብ አፍሪካ ፕሪቶሪያ ውስጥ ረቡ ጥቅምት 23 ቀን 2015 ዓ ምት የተደረሰው ስምምነት ደማፋሳሹን ጦርነት ለማስቆም የእርዳታና መሰረታዊ አገልግሎቶችን ለማስጀመር እና የአገሪቱን እና የግዛት አንድነት እንዲሁም ህግ እንዲከበር የማድረግ አላማው አለው። ለአስር ቀናት የቆየውና በኢትዮጵያ መንግስትና በህወሀት ተወካዮች መካከል ሲካሄድ የቆየው ንግግር ማብቂያ ላይ ሁለቱም ወገኖች ያደረሱበትን አስራ ሁለት ነጥቦች የያዘ ባለሁለት ገጽ ስምምነት በጋራ ይፋ ተደርገዋል ከዚህም በኋላ ሁለቱም ወገኖች ስምምነት የተደረሰባቸውን ጉዳዮች ተግባራዊ ለማድረግ በሚያስችሉ ጉዳዮች ላይ ለመነጋገር ተከታታይ ንግግሮችን ለማድረግ መስማማታቸውን ገልጸው ነበር በዚህም መሰረት ትጥቅ መፍታትን የሰብዊ እርዳታ አቅርቦትን መሰረታዊ አገልግሎትን ና ሌሎች ጉዳዮች ሰዎችን በተመለከተ ለመነጋገር የሁለቱም ወገኖች ከፍተኛ የጦር አዛዦች ናይሮቢ ላይ እየተነጋገሩ ይገኛሉ የፌዴራል መንግስቱን የመከላከያ ኃይል በመወከል ኢታማዦር ሹሞ ፊልድ ማርሻል ብርሃኑ ጁላ ና የትግራይ ኃይሎች ዋና አዛዥ ጄኔራል ታደሰ ወረደ በተገኙበት ሰኞ ጥቅምት 28 ቀን 2015 ዓ ም በናይሮቢ ንግግሩ ተጀምረዋል ጀነራል ተፈራማሞ ከላይ በመጣ ትእዛዝ በሚል ለህክምና ከሀገር ሊወጡ ሲሉ ከኤርፖርት ተመለሱ የቀድሞ የአማራ ክልል ልዩ ኃይል አዛዥ ጀነራል ተፈራማሞ ትላንት ጥቅምት 30 ቀን 2015 ዓ.ም ምሽት አምስት ሰዓት ለነበራቸው በረራ ቀደም ብለው ሁለት ሰዓት ላይ ደርሰው የነበረ ቢሆንም መውጣት አለመቻላቸው ተገልጿል ጀነራሉ ለህክምና ወደ እስራኤል ለማቅናት ትላንት ምሽት ቦሌ አለም አቀፍ አየር ማረፊያ ቢደርሱም ከላይ በመጣ ትእዛዝ በሚል እንዳይሄዱ መከልከላቸውን ሩሃ ከምንጮቿ ለማረጋገጥ ትችላለች በመንግስትና በህወሀት መካከል ለሚደረገው ድርድር ጀኔራሉን ያካተተ የአማራ ህዝብ ተደራዳሪ ልዑክ ማቋቋሙን የአማራ ማህበር በአሜሪካ ለዲፕሎማቶች በጻፈው ደብዳቤ ማሳወቁ ይታወሳል ከደቡብ ሱዳን የተሻገሩ ታጣቂዎች የጋምቤላ ክልል ፖሊስ አዛዥን መግደላቸው ተሰማ በጋምቤላ ክልል የአኟክ ዞን ፖሊስ አዛዥን ጨምሮ አንድ የጸጥታ አባል በታጣቂዎች መገደላቸውን በዞኑ የዲማ ወረዳ ሰላምና ጸጥታ ጽህፈት ቤት አስታውቋል የጽህፈት ቤቱ ኃላፊ አቶ ቻም ኡጁሉ እንደተናገሩት ከደቡብ ሱዳን ተሻግረው እንደመጡ የሚጠረጠሩ የሙርሌጎሳ አባላት የሆኑ ታጣቂዎች ትላንት በወረዳው ግዱ በተባለ ና ዲማ ቀበሌ መካከል በመንገድ ስራ የተሰማራን መኪና አስቁመው ለመዝረፍ ሲሞክሩ መኪናው ማምለጡን አስታውሰዋል ትላንት ከጠዋቱ ሶስት ሰዓት ጀምሮ ታጣቂዎችን ለማደን በተደረገ አሰሳ ታጣቂዎቹ አድፍጠው በወሰዱት እርምጃ የአኟክ ዞን ፖሊስ አዛዥ የነበሩት ኮማንደር አጉዋና አንድ ታጣቂ ኦኮባ ወረዳ ባንዲራ በተባለ ቀበሌ ውስጥ መገደላቸው ተገልጿል እንዲሁም ሌላ አንድ የጸጥታ ሀይል አባል እንደ ቁሰልና ህክምና እየተደረገለት እንደሆነም የጽፈት ቤቱ ሀላፊ ተናግረዋል ድንበር ተሻጋሪ ከሆኑት ከሙርሌ ታጣቂዎች ጋር የተያያዘው ችግር ከጊዜ ወደ ጊዜ መባባሱን ሀላፊው ጠቅሰው የፌዴ የፌዴራሉ መንግስት እና የክልሉ መንግስት አፋጣኝ መፍትሄ እንዲፈልጉም ጠይቀዋል ከደቡብ ሱዳን ተሻግረው ጥቃት ይፈጽማሉ የሚባሉት እነዚህ ታጣቂዎች ወደ ክልሉ በመዝለቅ ግድያን ጨምሮ የህፃናትና የእንስሳት ዘርፊያ እንደሚፈጽሙ የክልሉ መንግስት በተደጋጋሚ ሲገልጽ መቆየቱን መዘገባችን ይታወሳል በአሶሳ ከተማ ትራንስፖርት በመቋረጡ የሸቀጦች ዋጋ መናሩ ተገለጸ በኦሮሚያ ክልል ምስራቅ ወለጋ ዞን ዋና ከተማ ነቀምቴ በኩል ወደ ግንቢ መንዲና አሶሳ ከተሞች በሚወስዱ መንገዶች የትራንስፖርት አገልግሎት በመቋረጡ ለተለያዩ ችግሮች መዳረጋቸውን ነዋሪዎች ተናግረዋል ነዋሪዎቹ እንዳሉት በምዕራብ ኦሮሚያው የጸጥታ ችግር ምክንያት ካለፉት ስምንት ቀናት ወዲህ በእነዚህ ከተሞች የአገልግሎቱ መቋረጥ በንግድ በትራንስፖርት ና በሌሎችን ማህበራዊ አገልግሎቶች ላይ ከፍተኛ ጫና አሳድረዋል በነጁና መንዲ ከተሞች ባንክን ጨምሮ ሌሎች ማህበራዊ አገልግሎት ሰጪ ተቋማት በመዘጋታቸው ወደ አሶሳና ካማሺ ከተማ የፍጆታ እቃዎች እየገቡ እንዳልሆነ ተናግረዋል ነዋሪዎቹ የትራንስፖርት አገልግሎት መቋረጥ ለሸቀጦቹ ዋጋ ንረት ከፍተኛ አስተዋጽኦ አድርጓል ሲሉም ገልጸዋል የምዕራብ ወለጋ ዞን አስተዳደር ና ጸጥታ ቢሮ ኃላፊ አቶ ደበላ ኦላና በምዕራብ ኦሮሚያ ከፍተኛ የጸጥታ ችግር መኖሩን መናገራቸውን ዶችቬሌ ዘግበዋል በኦሮሚያ ክልል በስፋት የሚንቀሳቀሰው የኦነግ ሸኒ ታጣቂ ቡድን በተለይም በምስራቅና በምስራቅ ወለጋ ዞኖች ተደጋጋሚ ጥቃት ሲያደርስ ይስተዋላል ቡድኑ ከሰሞኑን በነቀምቴ ከተማ ጥቃት ከፍቶ ንጹሀን ዜጎችን መግደሉን ዘግበን ነበር ዩክሬን ከሩሲያ ጋር ለመደራደር ቅድመ ሁኔታዎችን አስቀመጠች የሩሲያ ዩክሬን ጦርነት ከተጀመረ ዘጠኝ ወራት ሊሙላው ጥቂት ቀናት የቀረው ሲሆን በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ይገኛል ከሰሞኑ ዋሽንግተን ፖስት በዘገባው አሜሪካ ዩክሬን ከሩሲያ ጋር እንድትደራደር በሯ ልትከፍት ይገባል ማለቷን ተከትሎ የዩክሬን ፕሬዚዳንት ዘለንስኪ ምላሽ ሰጥተዋል ፕሬዚዳንት ቮሎዲሚር ዘለንስኪ በተመድ የአየር ንብረት ጉባኤ ላይ ባደረጉት ንግግር ሀገራቸው ከሩሲያ ጋር ትክክለኛ ድርድር ለማድረግ ፈቃደኛ መሆኗን ገልጸዋል ተናግረዋል ይሁንና ዩክሬን ከሩሲያ ጋር ለድርድር የምትቀመጠው የዩክሬን ድንበር ወደ ነበረበት ከተመለሰ በሩሲያ ጥቃት ለተጎዱ ዜጎች የጉዳት ካሳ ከተከፈላቸውና ተጠያቂነት የሚሰፍን ከሆነ እንደሆነም ፕሬዚዳንቱ አክለዋል ሩሲያ በዩክሬን በኩል በተነሳው የድርድር ቅድመ ሁኔታዎች ዙሪያ እስካሁን ምላሽ አልሰጠችም በተመድ የአሜሪካ አምባሳደር ሊንዳ ቶማስ በኬቭ ተገኝተው ከዩክሬን እና ሌሎች የአገሪቱ ባለስልጣናት ጋር መክረዋል አምባሳደር ሊንዳ ዋሽንግተን ለዩክሬን የምትሰጠውን ድጋፍ እንደምትቀጥል ተናግረዋል አሜሪካ ካሳለፍ ነው የካቲት ወር ጀምሮ ለዩክሬን ከ18 ቢሊዮን ዶላር በላይ ግምት ያላቸው የጦር መሳሪያዎችን ለዩክሬን ለግሳለች ከዚህ በተጨማሪም አሜሪካ ዩክሬን ከሩሲያ እየደረሰባት ያለውን ጥቃት ለመመከት በሚል ከ400 ሚሊዮን ዶላር በላይ ግምት ያላቸው የጦር መሳሪያዎችን እንደምትለግስም አስታውቃለች ኢትዮጵያ አትርፋለች ሲሉን ከዚህ በላይ ምን ሊያደረጉ እንፈልገው እንደነበረ አላቅም ስለዚህ መንግስት ለመቃወም ብቻ ነው ወይ ሀሳቡ ነው የምታነሱት ስለዚህ እናንተ አፋችሁን ዝጉ ወይም ስነ ስርዓት ያዛችሁ ብላችሁ ተገዙ ነው የሚሉ ምንድ ነው ለኢትዮጵያ መፍትሄ የሚመጣበት መንገድ እነዚህ ቅድም እንዳልኩች ነው ከእነዚህ ሰዎች ጋር ነጋገር አይቻልም ማነጋገር አይቻልም አብን እኮ የሽግግር መንግስትኛ ስንጠይቅ ምርጫው ሲራዘም ከህዋትና ከኦነግ ታሪካዊ ጠላቶቻችንን ወደ ስልጣን ልታመጡ ነው ህገ መንግስት ይቀየራል በመንግስት መር ሽግግር ብሎ አሁን ይሄ ሁሉ ድመት ከደረሰ በኋላ ኮኔክሽን ኔ ነቀምቴን ተቆጣጥሯል ህዋት በህገ መንግስቱ የጠየቃቸውን ጥያቄዎች ሁሉ ያገኛል የሚል ስምምነት ተስማምተው ነው ከነበረው ነገር ወደ ባሰ ነገር ሄድን ተመልሰን ደግሞ ወደ ነበረው ነገር ተመለስን ከሌላ ወደ ባሰ ነገር ላለማለፍ ምን ይደረግ በአሁን ባለው በኦሮሞ ብልጽግናና እና በኦሮሞ ሊብሬሽን አርሚ መካከል የሬወት አለምና የአስተሳሰብ ልዩነት አላይም በዚህ የድርድር በዚህ የስምምነት ውስጥ ደግሞ በተለየ ሁኔታ ምን ያገኝበታል ወይስ ምን አግኝቶበታል ጥያቄዎቹ ሲመለሱለት ይሄ ጦርነት ከሌላ ሀገር ጋር የድንበርም ሆነ የወሰን ማስመለሻ ጦርነት አይደለም እኛ ህዋትን የማክሰም አይደለም አሁን አሁን ባለበት ጣፈንታ እንዳይቀጥል ማድረ ማድረግ ያለበት የፖለቲካል ውክልና እንዴት ነው የሚገኘው በድግሳችሁ ጥሩኝ የሚለው ፖለቲካ ኃይል ምንድን ነው ግጭት ምንድን ነው ድርድር መቼ ነው የሚመጣው የሚለውን በውልካ ለመገንዘብ ነው እነዛ ቲዲፍ ብለው ወረ ትግል ነው ብለው የገቡ ሰዎች ወደ መደበኛ ስራቸው መሄዳቸው እኮ አይቀርም እንደውም እስካሁን ሁሉ እየሄዱ ናቸው አመልካቾቻችን የሰዓቱ የሩሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም